ያንስውነ ጸሎት። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ለዚህ አደረሳችሁ? አሜን። እንደ ኃጢአታችሁና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷንም ማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጾመ ጽጌ መቼ ይገባል፣ እንዲሁም ደግሞ ስለምን ይጾማል፣ ይህ ጾም የፈቃድ ጾም ነው ወይስ የአዋጅ ጾም ነው የሚለውን እንማማራለን ማለት ነው። ብዙዎቻችን ይህንን ጾም የፈቃድ ጾም እያልን የማንጠቀምበት ሰዎች ስላለን ይህ ጾም ምንን አስመልክቶ ነው የሚጾመው፣ መቼስ ይገባል የሚለውን ዛሬ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ እንማማራለን ማለት ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ መስከረም ከገባ በኋላ አዲስ ዓመትን ከተቀበልን በኋላ ደመራን ካከበርን በኋላ የመስቀል በዓልንም ካከበርን በኋላ እንዲሁም የእናታችን የቅድስት ድንግል ማርያምን ዓመታዊ ክብር በዓል በ21 ግሸን ደብረ ከርቤ ሄደን እንዲሁም ደግሞ መናገሻ አምባ ማርያም ሄደን ካከበርን በኋላ ጽጌ ጾም ትገባለች ወይም ደግሞ ይገባል። ይህ ጾመ ጽጌ መቼን የሚገባ የሚለውን ስንመልስ መስከረም 26 ቀን ይገባና ህዳር 5 ቀን ይፈታል። ይህ ለአርባ ቀናት የሚጾም ጾም ነው። አንድ ወር ከአስር ቀን የምንጾመው ለአርባ ቀን የምንጾመው ከመስከረም 26 ቀን እስከ ህዳር 5 ቀን ያለው አንድ ወር ከአስር ቀን ወይም ደግሞ አርባ ቀን ወረሃ ጽጌ፣ ዘመነ ጽጌ እየተባለ ይጠራል። በእነዚህ ቀናት በየቤተ ክርስቲያናችን የሚነበቡ ምንባቦች፣ የሚዘመሩ መዝሙሮች፣ የሚሰበከው ስብከት፣ የሚቆመው ማህሌት፣ በጠቅላላ የሚነገረው ስብሐተ እግዚአብሔር ሁሉ ሰማይ በከዋክብት ምድር በጽጌያት አሸብርቀው የሚታዩ መሆናቸውን የሚገልጽ ነው። በዚህም ምክንያት ወረሃ ጽጌ፣ ዘመነ ጽጌ እየተባለ ይጠራል ማለት ነው። ጽጌ ነው። ጽጌ ሲባል የሰው ስም ነው። ጽጌ ጽጌ ቀለል አድርገን ጌ አይጠብቅም ማለት ነው። ስለዚህ ወረሃ ጽጌ ዘመነ ጽጌ ተብሎ ይጠራል ማለት ይህ ከመስከረም 26 እስከ ህዳር 5 ያለው። ስለዚህ ይህ ጾመ ጽጌ ወይም ደግሞ ጽጌ ጾም መቼ ይገባል ስንል መስከረም 26 ቀን ይገባና ህዳር 5 ቀን ይፈታል ማለት ነው። እንግዲህ ይህ አጽዋም በቤተ ክርስቲያናችን አስተምህሮ መሰረት ሰባት የአዋጅ አጽዋማት አሉ። ማንኛውም ክርስቲያን ሊጾመው ይገባል ብላ ቤተ ክርስቲያናችን ደንግጋ በአዋጅ ያስቀመጠችልን ሰባት የአዋጅ አጽዋማት፣ እንደዚሁም ደግሞ ሁለት የፈቃድ አጽዋማት አሉ። እሱም ጳጉሜ ላይ የምንጾመው የፈቃድ ጾም ነው። እንዲሁም ደግሞ አሁን ጽጌ ጾም የምንለው መስከረም 26 የሚገባው የፈቃድ ጾም ነው። ቤተ ክርስቲያናችን የፈቃድ ጾም ብላ ስታውጅልን፣ ሌላው ማንኛውም ክርስቲያን ሊጾሙ ይገባል ብላ ከደነገገች ውጪ ደግሞ እኛ ራሳችን በረከት ረድኤትን ለማግኘት ይቅርታን ለማግኘት ከመቤታችን በረከቷን የስደቷ ተካፋዮች እንድንሆን በፈቃዳችን እንድንጾም የተደነገገልን ነው። የፈቃድ ጾም ብለን ግን ብዙዎቻችን አንጠቀምበትም። የፈቃድ ጾም ብለን አይደለም፣ የፈቃድ ጾም ስለሆነ ዘመናችን ጾም ባይታወጅ እንኳን እኮ መጾም ያለብን ዘመን ነው። ዘመናችን አይደለም ሳንጾም እንብላ ብቻ ብለን ሆዳችን አምላካችን ሆዶ እየበላን እየጠጣን አይደለም እየጾምን እየጸለይን እየሰገድንም የምንችለው አይደለም። ምክንያቱም ዘመናችን የከፋ ነው፣ ሁላችንም የምናውቀው ነገር ነውና ማለት ነው። ስለዚህ ይህ ጾም ለምንድን ነው የሚጾመው? መነሻው ምክንያቱ ምንድን ነው የሚለውን ከተመለከተን በኋላ የግድ መጾም አለብን ወይስ የለብን የሚለውን ደግሞ እንመጣበታለን። ወረሃ ጽጌ ለሚከናወነው መንፈሳዊ አገልግሎት መነሻው ምንድን ነው?
ለዚህ ለሚጾመው ጾም መነሻው ምንድነው ስንል ደግሞ በማቴዎስ ወንጌል ምዕራፍ 2 ቁጥር 13 እስከ 23 ላይ በማቴዎስ ወንጌል ምዕራፍ 2 ከአንድ ጀምሮ ማንበብ ትችላላችሁ። ታሪኩን እዛ ላይ ታገኛላችሁ። እንዲሁም ትንቢተ ኢሳይያስ ምዕራፍ 19 መዝሙር 83 ቁጥር 3 ራእይ 12 6 እነዚህ ጥቅሶች እንዳለ ስለዚህ ስለ ጽጌ ጾም ወይም ደግሞ በዚህ ሰዓት ላይ ለሚከናወኑ መንፈሳዊ አገልግሎት መነሻ የሆኑትን እናገኛለን። ምንድነው ስንል ደግሞ መልአኩ ሕፃኑና እናቱን ወደ ግብጽ ይዛቸው ሽሽ የሕፃኑን ልብስ ሊገሉት ይፈልጋሉና ሲል ለዮሴፍ በሕልሙ በነገረው መሰረት ዮሴፍም ሕፃኑና እናቱን ድንግል ማርያምን ይዞ ወደ ግብጽ መሰደዱን መቤታችን ሕፃኑን 3 ዓመት ከመንፈቅ በስደት ከኖሩ በኋላ ወደ ሀገራቸው ወደ ናዝሬት የመመለሳቸው መታሰቢያ ነው። መቤታችንና ሕፃኑ 3 ዓመት ከመንፈቅ በስደት ኖረዋል። የስደታቸው መታሰቢያን ይህ መስከረም 26 እስከ 5 ድረስ ከዳር 5 ድረስ ያለው መቤታችን ቅድስት ድንግል ማርያም ልጇ አማኑኤልን ኢየሱስ ክርስቶስን ይዛ የተሰደደችበት የስደቷን ወራት የምናስብበት ነው። አስተውሉ እግዚአብሔር ቤተሰቦች፣ የስደቷን ወራት የምናስታውስበት ነው። መቤታችን ቅድስት ድንግል ማርያም ልጇን ታቅፋ የተጠማችውን ጥም ውሃ ተጠምታለች፣ ምግብ ተርባለች። በዛ ሐሩር ዳገቱን ቁልቁለቱን ወርዳለች። የእግሯ ጥፍር እስኪነቀል ድረስ ብዙ ስቃዮችን ትስቃይታለች። ልጇን አቅፋ ተንገላታለች እናታችን ቅድስት ድንግል ማርያም። ታዲያ ይህንን ጾም እየጾምን የረሃቧ ተካፋይ፣ የጥሟ ተካፋይ፣ የእንግልቷ ተካፋይ መሆን ይኖርብናል ማለት ነው። መቤታችን ቅድስት ድንግል ማርያም መጾም ኖሮባት አይደለም፣ መሰደድ ኖሮባት አይደለም፣ መንገላታት ኖሮባት አይደለም። እናታችን ቅድስት ድንግል ማርያም በስደቷ ስደታችንን ስትባርክልን፣ በስደቷ አሳዳጃችን ሰይጣን ዲያብሎስን ድል ስታደርግልን ነው እንጂ እናታችን ቅድስት ድንግል ማርያምማ የተባረከች የተቀደሰች ሰማይና ምድርን ለፈጠረ አምላክ ማደሪያ የሆነች ቅድስት እናታችን መሰደድ ተገብቷት ወይም ደግሞ ኖርባት አይደለም እናታችን ቅድስት ድንግል ማርያም። ታዲያ በዚህ በወርሐ ጽጌ ባሉ ሳምንታት ውስጥ ከቅዳሜ ማታ እስከ እሁድ ድረስ ጠዋት እስከ ጠዋት ድረስ አበው ካህናት የሚያቀርቡት ዝማሬ ከቅዱስ ያሬድ ድጓ፣ ከማኅሌተ ጽጌና ከሰቆቃወ ድንግል የተውጣጣ ሶስት ወገን ያለውን ማለት ነው። ቅዳሜ ለእሁድ ማታ እስከ ጠዋት ድረስ አባቶቻችን በማኅሌት መቤታችን ቅድስት ድንግል ማርያምን ያመሰግኗታል ማለት ነው። በማኅሌት በቅዳሴ በዝክር ያከብሯታል፣ ያመሰግኗታል። ስለዚህ ለምንድን ነው የምንጾመው ስንል በዚህ ከመስከረም 26 እስከ 5 ባለው ጊዜያቶች ውስጥ እናታችን ቅድስት ድንግል ማርያም መሰደድ ሳይኖርባት ስለኛ ፈንታ የተሰደደችበት። መቤታችን የተሰደደችው ምድራዊ ንጉሥ ሄሮድስን ፈርታ ሸሽታ አይደለም። ሄሮድስ ጌታችን መድኃኒታችን ኢየሱስ ክርስቶስ መወለዱን ሲሰማ 70 ሰገድ ወርቅ፣ ዕጣን፣ ከርቤ ይዘው ንጉሡ ባለበት ቦታ ሄደው ሊያመሰግኑት እንደሚፈልጉት የሰማይና የምድር ፈጣሪ መወለዱን እየተናገሩ ሊያመሰግኑት ሊሄዱ እንደሚፈልጉ በሰማ ጊዜ እነዚህን 70 ሰገልን ጠርቶ ሕፃኑ ያለበትን ቦታ ፈልጋችሁ አግኙ፣ ካገኛችሁት በኋላም ሄጄ እንድጠይቀው መጥታችሁ ንገሩኝ አላቸው። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምድራዊ ንጉሥ መስሎት ሰማያዊው አምላክ ሰማይና ምድርን የፈጠረው አምላክ ምድርን የፈጠረ አምላክ ምድራዊ ንጉሥ መስሎት ንጉሥ ሄሮድስ በስልጣን የመጣ ንጉሥነቴን ሊሽረኝ ነው፣ ተቀናቃኝ መጣብኝ ብሎ ፈርቶ 70 ሰገድ ካዩት በኋላ በብልሃት ሄዶ እንደሚጠይቀው እነርሱም መጥተው እንዲነግሩ ተነገራቸው። 70 ሰገል ግን ሄደው በቤተልሔም ሄደው ካገኙት በኋላ ሕፃኑን ወርቅ፣ ዕጣን፣ ከርቤ እጅ መንሻ ካገቡለት በኋላ ንጉሡ ሊገድለው እንደፈለገ አውቀው ነበርና መንገዳቸውን ቀይረው ተመልሰዋል። በዛ ሄሮድስ ባለበት መንገድ ሳይሆን በሌላ መንገድ አድርገው ተመልሰዋል። ታዲያ መመለሳቸውን ሲሰማ ሄሮድስ ሕፃኑን ሊገድለው ይፈልጋልና
ሕፃኑንና እናቱን ይዘ ሽሽ የሚል ቃል መጣ ማለት ነው ወደ ዮሴፍ። ስለዚህ መቤታችን ቅድስት ድንግል ማርያም የተሰደደችው ምድራዊ ንጉሥን ፈርታ አይደለም። እሷማ ይዛ የተሰደደችው ሰማያዊ ንጉሥ የሆነውን ሄሮድስን በአይኑ እይታ ብቻ ከምድረ ገጽ የሚደመስስ አልፋና ኦሜጋ ኢየሱስ ክርስቶስን ይዛው ነው። እግዚአብሔር አምላካችን ኢየሱስ ክርስቶስ እኮ መቤታችን ቅድስት ድንግል ማርያም ያቀፈችው ልጇ ሐናንያ ሰጲራን ሳይመታ የጣለ አምላክ ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 1 ላይ እንደምናገኘው ሄሮድስን ፈርታ አይደለም የተሰደደችው፣ ልጇ ኢየሱስ ክርስቶስ ሄሮድስን በአይኑ ብቻ ተመልክቶ መጣል የሚችል አምላክ ነው። ስደት የማይገባት የእኛ እናት ወላዲተ አምላክ የእኛን የኃጢአተኞችን ስደት ፈንታ ተሰደደች። ስለ እኛ ኃጢአት፣ ስለ እኛ ስደት እሷ እመቤታችን ስደት የማይገባት ተሰደደች ስለ እኛ ስትል። እመቤታችን በመሰደዷ ከገነት እንድንሰደድ ያደረገን ሰይጣን ዲያብሎስን አሳደደችው። እመቤታችን በስደቷ ወቅት በቀላሉ የማይነገር ከህሊና በላይ ልብ ሰባሪ በሆነ መከራ ትቀብላለች። በዚህ ስደት ስደትን ባርካም ሰጥታናለች። በተለይ በውጭ ሀገር ያላችሁ ወንድም እህቶቼ በስደት መከራ ሲገጥማችሁ ስደትን ከእናንተ በበለጠ የእግር ጥፍሯ እስኪነቀል ድረስ ሀገር ለሀገር ተንገላታ የተሰደደች እመቤታችን ቅድስት ድንግል ማርያምን እያስታወሳችሁ ተጽናኑ። በነገሮች ሁሉ እንድትረዳችሁ ተማጸኗት እመቤታችን ቅድስት ድንግል ማርያምን። በጣም የሚገርመው ነገር ግን ከሰባቱ የአዋጅ አጽዋማት መካከል የእመቤታችን የቅድስት ድንግል ማርያም የስደቷ የእንግልቷ የመከራ ወራት የፍቃድ ጾም ተብሎ ሲታወጅ ብዙዎቻችን ለመጾም ሲሆን እንጨቃጭቃለን፣ ለመጾም ሲሆን የአዋጅ ነው የፈቃድ ነው እያለን አቃቂር እናወጣለን። ነገር ግን ለመብላት ሲሆን ግን ምንም አንጨቃጭቅም፣ አንደራደርም፣ እንበላለን። ሁላችንም ተስማምተን እንስማማለና መብላቱ ላይ ይህ የሚሆነው ለነፍሳችን ሳይሆን ለስጋችን ስለምናደላ ነው። ስንት ዘመን ሙሉ እየበላን ከርመናል፣ ምን አተረፍን? ማንም በልቶ የጸደቀ ጻድቅ የለም። በመጽሐፍ ቅዱሳችን በመጽሐፍ ስንክሳራችን ለኝ የትኛውን ቦታ ላይ መጽሐፍ በልቶ ጸደቀ የሚል አላገኘንም። ነገር ግን ጾሞ ጸልዮ የጸደቁ አባቶቻችን ብዙዎች ናቸው። መጾም መጸለይ መንፈሳዊ ደረጃን ያሳድጋል፣ ብቃታችንን ያሳድጋል። የተፈጥሮ ሕግ የሆነውን መብላትን እስካለ መብላት ያደርሰናል። ብዙ አባቶቻችን እኮ ሳይበሉ ሳይጠጡ ሲጾሙ ሲጸልዩ ከተፈጥሮ ሕግ በላይ ሆነው ኖረዋል። ያ የመጣው ታዲያ ስለ ጾሙ ስለ ጸለዩን። ከዛም አልፎ ደግሞ ሰማያዊውን ኅብስት መላእክት እያመጡ እየመገቧቸው በረከትን ያገኙ ምድራዊውን የተፈጥሮ ሕግ አልፈው ከሰማይ መና ያወረደላቸው ብዙ አባቶቻችን አሉ። ምክንያቱም ስለ ጾሙ ነው። እኛ እኮ በዘመናችን ይህ ዘመናችን እኮ አይደለም የፈቃድ ብላ ቤተ ክርስቲያን አውጃለን አይደለም የፍቃድ ብላ ባታውጅልን እንኳን ዓመቱን ብሉ ልንጾም ልንሰግድ ልንጸልይ የሚገባበት ዘመን ነው። ምን ሰላም ነገር ምን ደና ነገር ሰምተን እናውቅና ነው ማንጾም ማንጸልየው? ያሰውሉ እግዚአብሔር ቤተሰቦች ልንነቃ ያስፈልጋል። በእውነት ጆሮአችን የሚሰማው እኮ ደና ነገር አይደለም። በዘር በሃይማኖት በቋንቋ እየተከፋፈልን የኃጢአታችን ብዛት የኃጢአታችን የክፋታችን ጥግ በመድረሱ ብዙ እህቶችና ወንድሞቻችን ደማቸው እንደ ውሃ ሲፈስ፣ ሕፃናት ልጆች እንደ በግ ሲታረዱ፣ የሰው ልጅ በሰላም ወጥቶ በሰላም መግባት ሲያቅተው፣ ጠዋት ሰላሟል ሰላሟ የተባብለው ማታ ግን መገናኘት ሲያቅታቸው እየተመለከትን እኮ ነው። ምናልባት ዛሬ እኔና እናንተ ያለንበት ቦታ ላይ ሰላም ሊኖር ይችል ይሆናል። ነገር ግን ስንት ሰላም ያጡት ወንድሞች አሉ። ታዲያ ይህ ዘመን ነው የፈቃድ ነው የአዋጅ ነው እያልን ጾምን እየከፋፈልን ቤተ ክርስቲያናችን የአዋጅም የፈቃድን ብላ ስታውጅልን፣ የአዋጅ ስትል ግዴታችን ነው፣ የፈቃድ ሲሆን ደግሞ ፈቃዳችን ነው፣ በፈቃዳችን ነው የምንጾመው። ነገር ግን በፈቃዳችንም ስንጾም እኮ ያለንበትን ሁኔታ ማገናዘብ ያስፈልጋል። እግዚአብሔር ቤተሰቦች
ከዚህ ሁሉ የክፋት ጥግ ከዚህ ሁሉ መከራ ስቃይ ሀገራችን ላይ ከመጣው የኃጢአት ጥግ የክፋት ጥግ የሴጣን ዲያብሎስ ፈተና ነፃ ልንወጣ የምንችለው ስንጾም ስንጸልይ ነው። እግዚአብሔር ቤተሰቦች ወደ እግዚአብሔር ስንጮህ ነው ስናለቅስ ነው ብንችል እንደውም ይህንን ጾመ ጽጌን ሱባኤ ይዘን ልናሳልፍ ያስፈልጋል። ሱባኤ ይዘን እግዚአብሔር ልንማጸን ያስፈልጋል። ስለዚህ ይህንን ጾም ስንጾም በቤታችን ቅድስት ድንግል ማርያም ስደቷን በማሰብ ነው ማለት ነው። መከራዋን እንግልቷን በማሰብ ነው። ጾመ ነነዌን እኮ ስንጾም ቤተ ክርስቲያናችን የአዋጅ ጾም ብላ ያወጀችልን የሶስቷን ቀን የጾመ ነነዌን ስንጾም እግዚአብሔር አምላካችን የጾመ ነነዌ በነነዌ ከተማ የሚኖሩ ሰዎች ኃጢአት ስለበዛ ሊያጠፋቸው ስለፈለገ ከማጥፋቱ በፊትም ደግሞ ነቢዩ ዮናስን ልኮ ከጾማችሁ ከጸለያችሁ እምራችኋለሁ ኃጢአታችሁ በእኔ በዝቷል ብለ ነገራቸው ብሎ ሁሉም ስለ ጾሙ ስለ ጸለዩ ሶስት ቀን ሶስት ሌሊት እንስሳት ሳይቀሩ ሕፃናት ሳይቀሩ ወጣቶች አዛውንት የሚባል ነገር ሳይቀር ስለ ጾሙ እግዚአብሔር አምላክ እምሯቸዋል። ያንን አስበን እኛንም እንዲመረን እግዚአብሔር አምላካችን እንጾማለን እንጸለያለን። ነገር ግን ያቺ የነነዌ ከተማ አሁን ላይ በፊት እንደነበረችው አይደለችም። እኛ ግን ታሪኩን አስበን አሁንም ቤተ ክርስቲያናችን ያንን ታሪክ መነሻ መጽሐፍ ቅዱሳዊ ቃል መነሻ አድርጋ እንድንጾም እንድንጸለይ አድርጋናለች። ለዛ ብለን ነው የምንጾመው። እመቤታችን ቅድስት ድንግል ማርያም ግን መከራ ስቃይ እንግልት ተቀብላለች ስለ እኛ ስትል ሰማይና ምድርን የፈጠረ አምላክን ይዛ ማለት ነው። ስለዚህ ማንም በልቶ የጸደቀ የለም። እግዚአብሔር ቤተሰቦች ለመብላት አንፎካከር፣ ለመጾም ብንፎካከር ነው የሚሻለን። አዳምና ሔዋን በገነት ሲኖሩ ይመገቡት የነበረው ስጋ ሳይሆን አትክልትና ፍራፍሬ ነው። ስጋ እኮ በኃጢአታችን ምክንያት ከገነት ከተባረሩ በኋላ የመጣ ነው ስጋ። አዳምና ሔዋን በገነት ሳሉ ስጋ በሉ የሚል የመጽሐፍ ቅዱስ ቃል የለም። የእመቤታችን የቅድስት ድንግል ማርያምን ጾም ብዙዎቻችን እንደለመድነው እንደተማርነው ጽጌ ጾም የፍቅር ጾም እንጂ የአዋጅ ጾም አይደለም እንላለን። ልክ ነው በእርግጥ። ነገር ግን ጽጌ ጾም የፍቅር ጾም ከሆነ ስለምን በፍቅር አንጾምም? አይደለም በምትለው አፍራሽ አማርኛ በጽጌ ጾም ስንቱ ሳይጠቀምበት ቀረ። ከሌሎች አጽዋማት እያሳነስ ነው ስንት የእመቤታችን በረከት ቀረብን። ዛሬ እንኳን በልተን ጾም ትተን ቀርቶ ጾመንም ጸለየንም ሰይጣን እኮ ከኛ አልራቀም፣ ፈተናችንን አልቀረንንም፣ ከፈተናችን ልንላቅቅ አልቻልንም። እመቤታችን ለእኛ እንደምትሆንልን ማኖሮ እመቤታችን ለእኛ ባደረገችልን ነገር ቢሆን ማኖሮ ጽጌ ጾምን ብቻ ሳይሆን የተሰደዱትን የሚያረጋጋ ልጇን ይዛ መሰደዷን፣ የተራቡትን የሚያጠግብ ልጇን ይዛ መሰደዷን፣ የተጠሙትን የሚያጠጣ ልጇን ይዛ መጠማቷን፣ በአጠቃላይ የእመቤታችንን እንግልት ታስበን ከዓመት እስከ ዓመት በጾምን ነበረ። ጽጌ ጾምን በአግባቡ ብንጾም ጾማችን ፍቅራችን ብንገልጽላት በጾማችን ፍቅራችንን ብንገልጽላት ከስደቷ በረከት ተሳታፊ እንሆናለን። እሷም የበለጠ ፍቅሯን ጸጓን ታሳድርብናለች። እናታችን ቅድስት ድንግል ማርያም ቅዱሳን ሐዋርያት ወንጌልን ሰጡን። እመቤታችን ቅድስት ድንግል ማርያም ደግሞ የወንጌሉን ባለቤት ጌታን ወልዳ ሰጠችን። ዛሬ ታሪካቸው እንጂ ውለታቸውን የማናውቀው የነነዌ ሕዝብን ጾም እዚህ አምጥተን በአዋጅ እየጾምን የእናታችን የእመቤታችን የስደቷን መታሰቢያ የሆነውን ጽጌ ጾምን አለመጾማችን ግን በጣም የሚገርም ነው። የጽጌ ጾም የአዋጅ ጾም አይደለም እያልኳችሁ አይደለም። ቀለል አድርጋችሁ ከእመቤታችን በረከትና ጸጋ አትራቁ። ሚስጥረ ሥጋዌ ሚስጥረ ቁርባን ስንል በእነዚህ ድንቅ ሚስጥራት እመቤታችን ቅድስት ድንግል ማርያም ዋጋ ከፍላበታለች። በዋጋ የማይታመን ሚና አላት። ለሰው ልጆች የድነት ምክንያት ናት። ይህ ውለታዋን ያወቁ አበው ጽጌ ጾምን በሱባኤ ሲጠቀሙበት፣ እኛ ደግሞ ስንት ችግርና መከራ ተሸክመን በመብላት እናሳልፋለን። እንዲህ ላለነው ነው ቅዱስ ጳውሎስ ሆዳቸው አምላካቸው፣ ክብራቸው ኖራቸው ነው፣ ሐሳባቸው ምድራዊ ነው እያለ ይወቅሰናል። እከሌ እኮ አልጾምም እያልን ቄሶቹ እኮ አይጾሙም እያልን ቄሶቹ አልጾምምና አንተ ምን አገባ? ቄሶቹ አልጾሙምና
አንተ በረከት ስለምን ታጣበታለህ? ሰው ያየነ ምን ጾም ሰዎች ብዙዎችን ሰው እየተመለከተን አከሌ ከጾመ ጾም አለው ከሌ ካልጾመች አልጾም እንዴት እሱ እኮ ቤተክርስቲያን አገልጋይ ነው እንዴት አይጾም ሱማ ካልጾመ እኔ እንዴት ጾማለሁ እሱ ያልጾመው እኔ እንዴት ጾማለሁ ምንል ሰዎች ብዙዎቻችንን እንዴ ምንል ከሆነ በእውነቱ በጣም ተሸውደናል ምክንያቱም ያ ሰው ቢጾም ለራሱ ነው የሚጾመው ለራሱ ነው በረከት የሚያገኘው ለራሱ ነው የሚጸድቀው አንተ ግን እሱን ምክንያት አድርገህ ባትጾም ባትጸልይ በልዩ ልዩ የሰይጣን ፈተናዎች የምትወርቁ አንተ ነህ ስለዚህ ሰው እየተከተለ ምን ጾም ሰዎችም ለናቁም ያስፈልጋል መቤታችን ቅድስት ድንግል ማርያም ለኛ ስደትን ባርካ ለመስጠት ተሰዳለች ተጠምታለች ስደቷን ራቧን ጥሟን እንግልቷን ለናስብ ያስፈልጋል ይህንን ሁሉ ያስበን ከጾምን ከጸለየን እንግልቷን ጥሟን ራቧን ያስበን ከጾምን ከጸለየን መቤታችን ቅድስት ድንግል ማርያም በፍቅሯ ትጎበኘናለች በምህረቷ ትጎበኘናለች የድነታችን ምክንያት ናትና መቤታችን ቅድስት ድንግል ማርያም ልንማጸናት ያስፈልጋል ድንግል ሆይ ስደትሽን ያሰብሽ ከልጅሽ ዘንድ ምሕረትና ይቅርታን አስጭልን ላት ያስፈልጋል በበረሃ በደረሰብሽ ራብና የውሃ ጥም አሳስቢልን ላት ይገባል ልጄን ይገሉብኛል እያልሽ ስታለቅሺ ከዓይኖችሽ የፈሰሰው መሪር እንባ አሳስቢልን ላት ያስፈልጋል ድንግል ሆይ በአካላዊ ስጋችን ከመልካም ምግባር ወደ ክፉ ምግባር የተሰደዱትን ስለ ስደትሽ ብለሽ እነሱን መልሻቸው ልንል ያስፈልጋል። ድንግል ሆይ ከልጅሽ ጋር ተሰደሽ ስደትሽን የቀመሽ ስደተኛ ልጆችሽንም መልሻቸው ልንል ያስፈልጋል። መቤታችን ቅድስት ድንግል ማርያምን እንዲህ እያልን እናመሰግናት እንዲህ እያልን ማጸናት ያስፈልጋል። እግዚአብሔር ቤተሰቦች እንዲሁም ደግሞ ቅዳሜ ለእሁድ በቤተ ክርስቲያን እየሄድን ለሊቱን ሙሉ በቤታችን ቅድስት ድንግል ማርያም ልንማጸናት ያስፈልጋል። በማህሌቱ በሰዓታቱ በቤታችን ቅድስት ድንግል ማርያም ለሊቱን ሙሉ ልናመሰግናት ያስፈልጋል ልንማጸናት ያስፈልጋል። አሰውሉ እግዚአብሔር ቤተሰቦች ስለዚህ ወርሃ ጽጌ ወይም ደግሞ ጾመ ጽጌ መስከረም 26 ቀን ይገባል እስከ ህዳር 5 ቀን እንጾማለን ማለት ነው። ከጾሙ በረከት ረድኤትን ይክፈለን ከመቤታችን ቅድስት ድንግል ማርያም ጣማን ፍቅሯን በሁላችን ላይ ያሳድርብን በረከቷ አማላጅነቷ ሁሉ በሁላችን ላይ ይደርብን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ መቼ ይገባል ሰለምን እንጾማለን የሚለውን አጠር አድርገን የተመለከትነው በስፋት ደግሞ ቤተክርስቲያናችን በስፋት ታስተምረናለች። ወቅቱ በደረሰ ሰዓት ላይ እኛ ግን ቀደም አድርገን የተማማርነው ሁላችንም አውቀን ጾሙን ሰለምን እንደምንጾም አውቀን እንድንጾም ነው። የፍቃድ ጾም ይያልን እንዳንሸወር ነው። ይሄ የፍቃድ ጾም ነው ግዴታ አይለብኝም ብለን እንዳንሸወር ነው። ምክንያቱም እንኳን ጾመን እንኳን ሳንጾም እየጾምንም ሰይጣን ዲያብሎስ እኛን ከመፈተን ወደ ኋላ አላለምና ማለት ነው። ክፉ ስራችንን ትተን ወደ እግዚአብሔር የምንመለሰው ስንጾም ስንጸልይ ነው ማለት ነው። ስለዚህ ወደ ቤተ ክርስቲያን ሄደን ልንጾም ልንጸልይ ያስፈልጋል። እግዚአብሔር ቤተሰቦች ይህንን ያወቅነውን ደግሞ ላላወቁ እህት ወንድሞቻችን ሁሉም ኦርቶዶክሳውያን ምዕመናን አውቀው አብዛኞቻቸው የፍቃድ ጾም ነው እያሉ አይጠቀሙበትም። ነገር ግን ከመቤታችን ቅድስት ድንግል ማርያም በረከት ረድኤትን ልናገኝበት መቤታችን ቅድስት ድንግል ማርያም ስለ ስደቷ ብላ ስለ ረሃቧ ስለ ጥማ ብላ ከልጇ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ታማልደን ዘንድ ልንማጸናት ያስፈልጋል። ይህንን ደግሞ ሁሉም ምእመናን ይጠቀሙበት ዘንድ እኛ የተማርነውን ላልተማሩ ወንድሞቻችን ማስተማር ማሳወቅ ከኛ ይጠበቃል ማለት ነው። እኛ ይህንን ሰምተናል አውቀናል ተምረናል ላላወቁ ወንድሞቻችን ደግሞ ማሳወቅ ከኛ ይጠበቃል። ምክንያቱም መንፈሳዊ ግዴታችን ነው። ብዙዎቻችን የተማርነውን አስተምረን ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማተብ አንገቱ ላይ ካሰረችበት ቅድስት ቤተክርስቲያን ወጥቶ ወደ መናፍቃን አዳራሽ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ ወቶችና ወንድሞቻችን ካለማወቅ የተነሳ ወደ መናፍቃን አዳራሽ እየገቡ ይህ ደግሞ ካለማወቅ የተነሳ ነው። ለዚህ ደግሞ እኔና እናንተ ተጠያቂዎች ነን። ምክንያቱም አሁን ላይ በተዋህዶ ውስጥ ያለን ሰዎች አንድም ራሳችንን በተዋህዶ ትምህርት እያነጽን አይደለም፣ አንድም ደግሞ ያወቅናትን የተማርናትን ባገኘነው አጋጣሚ ለሌሎች ኦርቶዶክሳዊ ምዕመናን እያሳወቅን አይደለንምና ዛሬ ላይ ለምትወጣው እያንዳንዷ ነፍስ እኛም በኋላኛው ዘመን ላይ ያስጠይቀናል ማለት ነው። ስለዚህ ከተጠያቂነት ለመዳን እኔና እናንተ የተማርነውን ባገኘነው አጋጣሚ ሁሉ ኦርቶዶክሳዊ ምዕመናን ልናስተምር ያስፈልጋል። እግዚአብሔር ቤተሰቦች ልናስተምር ያስፈልጋል።
አሁን በተዋህዶ ውስጥ ያለን ሰዎችም መጽሐፍ ቅዱስን ልናነብ ራሳችንን በተዋህዶ ትምህርት ልናነጽ በሕገ እግዚአብሔር ልንታቀም እንደዚሁም ደግሞ አካሄዳችንን ከሕገ እግዚአብሔር ጋር አድርገን በቤተክርስቲያን ልናደርግ ያስፈልጋል። ጧት በኪዳኑ ቀን በቅዳሴው ማታ በሰርክ ጉባኤው ለሊት በሰዓታቱ እየተገኘን አካሄዳችንን ከእግዚአብሔር ጋር ልናደርግ ያስፈልጋል። ያን ጊዜ ከሰይጣን ዳቢሎስ በሚመጡ ልዩ ልዩ ፈተናዎች አንወድቅም፣ ድል እንነሳለን ማለት ነው። ስናውቅ ነው የምንጾመው፣ ስናውቅ ነው የምንጸልየው፣ ስናውቅ ነው ንስሐ ገብተን ሥጋ ወደምን ተቀብለን የዘላለም ሕይወትን የምንኖር ሰው። ካላወቅን አንጾምም፣ ካላወቅን አንጸልየም፣ ካላወቅን አንሰግድምና ሁላችንም ራሳችንን በተዋህዶ ትምህርት ልናንጽ ያስፈልጋል። አሁን በተዋህዶ ውስጥ ያለን ሰዎች መተኛቱ ሊበቃን ያስፈልጋል። እግዚአብሔር ቤተሰቦች ልንነቃ ልንነሳ ያስፈልጋል። እስካሁን የተኛንበት ዘመን ይበቃናል። አሁን ተነስተነሽ መጽሐፍ ቅዱስን አንብቢ። አባቶች የሚያስተምሩትን አስተምሮ ተማሪ። ቤተ ክርስቲያን ምን ትላለች የሚለውን አዳምጥ። ያን ጊዜ ራስህን በተዋህዶ ትምህርት አንጻል። ራስህንም ቤተሰብህንም ጓደኞችንም ሁሉ ትጠብቃለ። ባገኘነው አጋጣሚ ሁሉ ቅድስት ቤተ ክርስቲያናችንን አስተምሮ ልናስተምር ያስፈልጋል። የሰማናትን ሁሉ ማለት ነው። ምክንያቱም አሁን የተማራችሁትን አስተምሮ ጽጌ ጾም ከመድረሱ በፊት ብዙዎቻችን በልዩ ልዩ ሁኔታ ሌሎች ወሬዎችን እናወራለን። ያንን ወሬ ከምታወሩ ጽጌ ጾም በዚህ በዚህ ነው የሚጾመው፣ ስለዚህ ይህንን ጾም መጾም አለብን። እከሌ አይጾምም እከሌ አትጾምም እያሉ የማይጾሙትን ሰዎችም ስለ ጾሙ ጥቅም በደንብ አስረድተን ሁሉም እንዲጾሙ ማድረግ ይኖርብናል ማለት ነው። እንዲጠቀሙበት ማድረግ ይኖርብናል። ስለዚህ ይህን የሰማችሁትን ላልሰሙ እህቶቻችሁ ወንድሞቻችሁ ማጋራት መንፈሳዊ ግዴታችሁ ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረው መንፈሳዊ አስተምሮች እንዲደርሷችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህንን ስታደርጉ ከዚህ የሚለቀቁ ዕለት ዕለት ከዚህ የሚለቀቁ መንፈሳዊ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል፣ በቀጣይ የሚለቀቁት ደግሞ ላይደርሷችሁ ይችላሉ። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ሰብስክራይብ ስታደርጉ ከዚህ የሚለቀቁ ይደርሳችኋል፣ ካላደረጋችሁ ደግሞ ላይደርሳችሁ ይችላል እና ይህንን ማድረግ ይኖርባችኋል። ይህንን ስታደርጉ አንድም ራሳችሁን በቀላሉ ባላችሁበት ቦታ ሆናችሁ ራሳችሁን በተዋህዶ ትምህርት አንጻላችሁ፣ አንድም ደግሞ ይህ መንፈሳዊ ቻናል አድጎ ለሌሎች ኦርቶዶክሳውያን ምዕመናን በቀላሉ ተደራሽ እንዲሆን የበኩላችሁን አስተዋጽኦ ታደርጋላችሁና ሰብስክራይብ አድርጋችሁ ደወል ምልክቱን መጫን እንዳትረሱ። እግዚአብሔር አምላካችን ከጾሙ በረከት ረድኤትን ይክፈለን። ከእመቤታችን ቅድስት ድንግል ማርያም ጣዕሟን ፍቅሯን በሁላችን ላይ ያሳድርብን። አማላጅነቷ ሁሉ በሁላችን ላይ ይደርብን። ሀገራችን ኢትዮጵያን ሰላም ያድርግልን። የታመሙ ወገኖቻችን ይፈውስልን፣ የታረዙትን ያልብስልን። እግዚአብሔር አምላካችን ሁላችንንም በሰላም ወጥተን በሰላም እንድንገባ ይፍቀድልን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።